ሰላም ተነስተለን የተከብራችሁ የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን እነሆ ተጀምሯል። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። በቅርሚያም ከሀገር ውስጥ ዜናዎችን ጀምራለን። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ጄ ብሊንክ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድና የውጭ ጉዳይ ሚኒስትሩ በትግራይ ባለው ወቅታዊ ሁኔታ ዙሪያ በስልክ መምከራቸው ነው የተሰማው። በውይይታቸውም መንግስት ስደተኞችን ጨምሮ የዜጎችን ደህንነት ለማስጠበቅና ተጨማሪ ግጭቶችን ለማስቀረት አፋጣኝ እርምጃዎችን እንዲወስድ የውጭ ጉዳይ ሚኒስትሩ ማሳሰባቸውን የአሜሪካ ስቴት ዲፓርትመንት ያወጣው መግለጫ ያመለክታል። በክልሉ ያሉ የውጭ ኃይሎች በአፋጣኝ እንዲወጡ መጠየቃቸውንም ነው መግለጫው ያመለከተው። በተጨማሪም የኢትዮጵያ መንግስት ሪፖርት የተደረጉ የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩ ተጠያቂነት እንዲሰፍን ከዓለም አቀፍ ማህበረሰብ ጋር በትብብር እንዲሰራም ጠይቋል ሚስተር ብሊንክ። ኢትዮጵያ በቅርቡ በክልሉ ዓለም አቀፍ አካላት ሰብአዊ ድጋፍ እንዲያቀርቡ ሙሉ በሙሉ መፍቀዷን ያደነቁት የውጭ ጉዳይ ሚኒስትሩ አሜሪካ በዚህ ጉዳይ ዙሪያ ኢትዮጵያ ላሳየችው ዝግጁነት ክብር የምትሰጥ መሆኗንም አጽንኦት ሰጥተዋታል። አሜሪካ ግጭቱን ለመፍታት አሁንም ዝግጁ መሆኗንና በመላው ኢትዮጵያ ተጋላጭ ለሆነው የህብረተሰብ ክፍሎች የህይወት አድንና የሰብአዊ ድጋፍ ለማቅረብ ያላትን ዝግጁነት መግለጫው አካቷል። የኢትዮጵያ መንግስት እስካሁን ስለ ስልክ ውይይቱ ያወጣው ምንም አይነት መግለጫ የለም። በሌላ በኩል ባሳለፍነው ሳምንት በትግራይ ክልል በተደረገው የህግ ማስከበር ዘመቻ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣውን መግለጫ የኢትዮጵያ መንግስት መተቸቱንና ጉዳዩ የውስጥ ጉዳይ ነው ማለቱ ይታወሳል። ሰውን በህገወጥ መንገድ ድንበር የማሻገል ወንጀልን ለመቀነስ ማህበረሰብ አቀፍ ስራዎች ላይ በትኩረት መስራት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል የሚያስችል ብሔራዊ ንቅናቄ መድረክ በአዲስ አበባም ተካሂዷል። የንቅናቄ መድረኩ እየተካሄደ ያለው ህጋዊ የስራ ስምሪትን በማበረታታት መደበኛ ያልሆኑ ፍልሰትን እንከላከል በሚል መሪ መልእክት ነው። የንቅናቄ መድረኩን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰው የመነገድ ወንጀልን መከላከል የሚቻለው በዋናነት ከመነሻው ማህበረሰብ አቀፍ ስራ በመስራት ነው ብለዋል። ለከፋ ጉዳት የሚዳረጉ በህገ ወጥ መንገድ ከሀገር የሚወጡ ዜጎች መሆናቸውን የገለጹት አቶ ደመቀ መኮንን ችግሩን ለመቀነስ በዘርፉ ካሉ አደረጃጀቶችና ከማህበረሰቡ ጋር በቅርበት መስራት እንደሚገባም አሳስበዋል። መንግስት በስደት ላይ ለችግር የተጋለጡ ዜጎችን ለመመለስ እየሰራ መሆኑንም ጠቁመዋል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ችግሩ እንዲባባስ እያደረጉ ያሉ ህገወጥ አዘዋዋሪዎች መሆናቸውን ጠቅሰዋል። ዜጎች በህገወጥ መንገድ ድንበር በመሻገር የሚደርስባቸውን የሰብአዊ መብት ጥሰት መከላከል ቅድሚያ ሊሰጠው የሚገባ ተግባር መሆኑንም ተናግረዋል። ሀገራት የሚያደርጉት ስምምነቶች በኢትዮጵያ ላይ ኪሳራ እስካላስከተሉ ድረስ አሳሳቢ ያለመሆኑን የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ላይ ለጋዜጠኞች መግለጫ ሰጥተዋል። ዱጋስ አፉፋ እንደሚከተለው ያቀርበዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ላይ ለጋዜጠኞች ዛሬ በሰጡት መግለጫ ሰሞኑን ሱዳንና ግብጽ አድርጓል የተባለ ወታደራዊ ስምምነት በኢትዮጵያ እንደማንኛውም ስምምነት የምታይ ነው ብለዋል። ሱዳንና ግብጽ የጋራ ጉዳያቸው ላይ መስማማትም ሆነ መግለጫ መስጠት ይችላሉ ያሉት ቃል አቀባዩ፣ ነገር ግን ከኢትዮጵያ ጋር ያላቸው የጋራ ጉዳይ ላይ ያለ ኢትዮጵያ ተሳትፎ የሚሰጧቸው መግለጫዎች ተቀባይነት እንደሌላቸው ገልጸዋል። አምባሳደር ዲና ኢትዮጵያ ከማንኛውም ሀገር ጋር ሰላማዊ ግንኙነት ለመፍጠር ትሰራለች ብለዋል። የኢትዮጵያና የሱዳን ድንበር ውዝግብን ለመፍታትም አገሪቱ እንደ ከዚህ በፊቱ ችግሩን በሰላማዊ መንገድ እንዲፈታ ጥሪዋን ታቀርባለች ብለዋል። ሰሞኑን እንግዲህ ሱዳን ወታደራዊ ሰዎች ከግብጾች ጋር ያደረጉት ይሄ ነው። እኛም አሁን እያልን ያለው አሁን የምንለው ታክሰናል፣ ለወንድማማችነት፣ ለህዝባችን ግንኙነት፣ ለነበረን ታሪካዊ ዳራ ትዕግስታችንን ተቀበሉት፣ ግድ የለም በሰላም ብንሄድ ይሻላል፣ ትዕግስታችንን ከግምት አስገቡት፣ በሰላም እንጨርሰው፣ በሰለጠነ መንገድ እንጨርሰው የሚለውን አቋም አሁንም ኢትዮጵያ ያን አቋም በግልጽ አስቀምጠዋለች። የህዳሴ ግድብ የሶስትዮሽ ውይይትን አስመልክተውም
ኢትዮጵያ በአፍሪካ ህብረት አደራዳሪነት በኩል ውይይቱን እንዲቀጥል ፍቃደኛ መሆኗን ተናግሯል። አምባሳደር ዲና በመግለጫቸው የትግራይን የሰብአዊ ድጋፍ አስመልክቶ መንግስት ከመመለከታቸው አካላት ጋር ድጋፉን እያደረሰ ነው ብለዋል። ሰሞኑን የአሜሪካ መንግስት ከትግራይ ክልል ጋር በተያያዘ ያወጣውን መግለጫ አስመልክቶ አያሌ ሀገራት ታዳጊ ሀገራትን ለማንበርከክ የሚጠቀሙበት ስልት ነው ብለዋል። ደልብረት ጥቅሞች አሉ፣ ፍላጎቶች አሉ። አገሮችን በተጽዕኖ ማንበርከክ ፍላጎቶች አሉ። ታዳጊ አገሮችን በተለይ ፖሊሲ እነሱ ላይ መጫን አለ። በቀዳዳ ነው የሚገባው። በእኛ ደረጃ አሁን አክሰስ የለም ተባለ። አክሰስ አለ አለ። አይ የለም አክሰስ ይላል። ሪሊፍ ሰባዊ እንትን እየሰጠን ነው ይላል። ሪሊፍ 70% ከኔ ኮፈር ነው ከእናንተ አምጡ ሲባል የለም። 30% ብቻ ነው የሚመጣው፣ ወይም ባዶ እጁን ነው የሚመጣው። ባዶ እጁ ምን ሊያደርግ ይመጣል? መድኃኒት ካልያዘ ምግብ ካልያዘ ምን ያደርጋል? የሚፈለገው እሱ ነው። አምባሳደር ዲና አክለውም በትግራይ ያለውን ሁኔታ ማንኛውም አካል እንደ ከዚህ በፊቱ አስፈቅዶ ሳይሆን በማሳወቅ ብቻ ሄዶ ማየት ይችላል ያሉ ሲሆን መንግስት የሚዲያ አካላት በቦታው ተገኝቶ ጉዳዩን እንዲዘግቡ መፍቀዱንም ተናግሯል። በትግራይ የሰብአዊ መብቶች ጥሰትና የጦር ወንጀሎች ተፈጽሟል ለሚሉት ወገኖች ደግሞ ማንኛውም ገለልተኛ አካል ከኢትዮጵያ መንግስት ጋር በመሆን ጉዳዩን ማጣራት ይችላል ብሏል። ሁማን ራይት ቫዮሌሽን ካለ ኢንዲፐንደንት በሆነ ቦዲ እናጣራ የሚል ፖዚሽን አለ። ያን ፖዚሽን መጠቀም ነው። ነገር ግን ከዛ በመለስ የሚሄዱ ኃይሎች አሉ። ተጽዕኖ ፍላጎት አለ። በተጽዕኖ ይመጣል። ማንበርከክ በተለይ ታዳጊ ሀገሮች መንግስታትን አዛዥ ታዛዥ የማድረግ ነው። ቁም ስል የሚቆም ቁጭ በል ስል የሚቆም ነው። ይህን ሁሉ ካለ በኋላ ቻይናን አስወጡ ይላል። አይ ቻይና ካላስወጣችሁ እኛ ኢኮኖሚውን ካልተቆጣጠር ነው የሚል ኃይል ከባድ ነው። ባለፉት 6 ወራት በሀገር አቀፍ ደረጃ 20672 የመንገድ ትራፊክ አደጋ መድረሱን እና የ1848 ሰዎች ሕይወት ማለፉን የፌዴራል ፖሊስ ኮሚሽን አስታውቋል። የትራፊክ አደጋዎቹ ከሐምሌ 1 ቀን 2012 እስከ ታህሳስ 30 ቀን 2013 ዓ.ም ድረስ ባለው 6 ወራት ጊዜ ውስጥ የደረሱ መሆናቸውን በኮሚሽኑ የወንጀል ኢንተለጀንስ ዳይሬክቶሬት የወንጀልና ትራፊክ መረጃ ትንበያ ገልጿል። በዚህም በ2646 ሰዎች ላይ ከባድ የአካል ጉዳት መድረሱ የተገለጸ ሲሆን 2565 የሚሆኑ ዜጎች ደግሞ ለቀላል የአካል ጉዳት መዳረጋቸው ነው የታወቀው። እንዲሁም 495,240,473 የሚገመት ንብረት መውደሙም ተጠቁሟል። በትግራይ ክልል ተከስቶ በነበረው የጸጥታ ችግር ምክንያት የትራፊክ አደጋ መረጃ እንዳልደረሰው የገለጸው ኮሚሽኑ መረጃው ከትግራይ ክልል ውጪ በሁሉም ክልሎች የተሰበሰበ መሆኑንም ተናግረዋል። በስድስት ወራት ውስጥ በሀገር አቀፍ ደረጃ ከተመዘገበው የትራፊክ አደጋ በአዲስ አበባ ከተማ ብቻ 15,844 የትራፊክ አደጋ መድረሱን 192 ሰዎች በአደጋው ምክንያት ሕይወታቸውን ማጣታቸውን እንዲሁም በ846 ሰዎች ላይ ከባድ በ512 ሰዎች ላይ ደግሞ ቀላል የአካል ጉዳት እንደደረሰባቸው ከኮሚሽኑ የተገኘው መረጃ ያመላክታል። የመንገድ ትራፊክ አደጋውም በአሽከርካሪዎች ስነ ምግባር ጉድለት፣ ቸልተኝነትና ብቃት ማነስ፣ በተሽከርካሪዎች የቴክኒክ ጉድለት፣ ወቅቱን የጠበቀ የቦሎ እድሳት ባለማድረግ፣ በመንገድ ግንባታ ችግርና በእግረኞች የመንገድ አጠቃቀም ችግር እንደሚከሰትም ተመላክቷል። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት የስፔስ ቴክኖሎጂን በመጠቀም የግብርናን ምርት ውጤታማነትን ማሳደግ የሚያስችል የመግባቢያ ሰነድ ከግብርና ሚኒስቴር ጋር ተፈራርመዋል። ስምምነቱ የሳተላይት መረጃን ተጠቅሞ ግብርናን ለማዘመን በአየር ንብረት ቅድሚያ ትንበያ እንዲሁም የባለሙያዎችን አቅም ማጎልበት የሚያስችል ነውም ተብሏል። በስምምነቱ ወቅት በ15 ቀናት ውስጥ ቡድኑ ተቋቁሞ ወደ ተግባር እንደሚገባም የተገለጸ ሲሆን ግብርናን ለማዘመን ባለሙያዎችን ማሰልጠን ወሳኝ መሆኑም ተነስቷል። ከስምምነቱ ባለፈ በፍጥነት ወደ ተግባር ተገብቶ ግብርናን ማዘመን እንደሚገባ የጋራ መግባባትን መፈጠሩን ከኢንስቲትዩቱ ያገኘነው መረጃ ያመላክታል። በ170 ሚሊዮን ብር ወጪ የሚገነባው በልዩ ዘመቻዎች ኃይል ስር የሚገኘው የአየር ወለል ማሰልጠኛ ህንፃ የመሰረተ ድንጋይ ተቀምጧል።
የኤፍሪሪ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስር በሚገኘው የአየር ወለደ ትምህርት ቤት ህንጻ ግንባታ መሰረተ ድንጋይ በቢሾፍቱ አየር ኃይል ግቢ ውስጥ አስቀምጠዋል። የሚገነባው ህንጻ የትምህርት ቤቱን አቅም ለማጠናከር የሚያገለግል መሆኑም ተጠቅሷል። ህንጻው በአንድ አመት ውስጥ ተሰርቶ እንደሚጠናቀቅ የተነገረ ሲሆን ከዚህ በተጨማሪም አጠቃላይ የአየር ወለደ ስልጠና ሂደት ጉብኝት የተደረገ ሲሆን የልዩ ዘመቻዎች ኃይል ማሰልጠኛ የአየር ወለደ ስልጠናና ማጠናቀቂያ የአየር ወለደ ዝላይና የተኩስ ትርኢት መካሄዱን ኢዚያ ዘግቦታል። ፕራይም ዜናችን ከፕራይም ሚዲያ አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ያገኘናቸውን ዜናዎች ወደ እናንተ እናደርሳለን። በደቡብ ሱዳን በተከሰተ የአውሮፕላን አደጋ ቢያንስ 10 ሰዎች መሞታቸው ተነግሯል። በደቡብ ሱዳን በመስራቅ ጆንጎሌ ግዛት ትላንት በደረሰው የአውሮፕላን መከስከስ አደጋ ሁለት አብራሪዎችን ጨምሮ 10 ሰዎች መሞታቸውን የግዛቲቱ አስተዳደር ገልጿል። የመስራቅ ጆንጎሌ አስተዳደር ዲናይ ጆክ ቻጎር ዛሬ በሰጡት መግለጫ HK4274 የተሰኘው አውሮፕላን ትላንት ምሽት 5:05 አካባቢ ፒየር አየር ማረፊያ እንደለቀቀ የመከስከሱ ዜና እጅግ በጣም አስደንጋጭ ነበር ብለዋል። ሁለት ፓይለቶችን ጨምሮ 10 ሰዎች ህይወታቸውን አጥተዋል ያሉት ቻጎር አውሮፕላኑ ወደ ዋና ከተማዋ ጁባ በመብረር ላይ እያለ አደጋ መድረሱንም አክለው ገልጸዋል። ከቅርብ ዓመታት ወዲህ በደቡብ ሱዳን በርካታ አውሮፕላኖች የመከስከስ አደጋ እየገጠማቸው መሆኑ የተነገረ ሲሆን ለሀገሪቱ ትልቅ አየር መንገድ የሚበረው አውሮፕላን ሲከሰከስ ይህ ሁለተኛው አደጋ ነው ተብሏል። ከዚህ ባለፈ በ2015 በተከሰተው የአውሮፕላን አደጋ 36 ሰዎች፣ በ2018 19 ሰዎች፣ በ2020 ደግሞ 7 ሰዎች ሞተዋል ተብሏል። አልጀዚራ ነው የዘገበው። በትላንትናው ዕለት ሱዳንና ግብጽ ወታደራዊ የትብብር ስምምነት መፈራረማቸው ታውቋል። የሱዳን ጦር ኃይሎች ጠቅላይ ኢታማዦር ሹም መሐመድ አልሁሴን እና የግብጽ አቻቸው መሐመድ ፋሪ ናቸው ካርቱም ላይ ስምምነት ላይ የደረሱት። ስምምነቱ የተደረሰውም የግብጹ ኢታማዦር ሹም መሐመድ ፋሪድ በካርቱም ያደረጉት ጉብኝት ሲጠናቀቅ ነው ተብሏል። ስምምነቱን ባኖሩበት ወቅት ሁለቱ ሀገራት ብሔራዊ የደህንነት ስጋት እንዳለባቸውና ለዚህም በጋራ መስራት እንደሚያስፈልጋቸው አስታውቀዋል። የሱዳኑ የጦር ኃይሎች ጠቅላይ ኢታማዦር ሹም መሐመድ ኦስማን አልሁሴን ስምምነቱ ከብሔራዊ የደህንነት ጉዳይ ባሻገር ልምድ ያለው ጦር ለመገንባት ያለመ መሆኑንም ተናግረዋል። ግብጽ ለሱዳን ለምታደርገው ድጋፍ ጠቅላይ ኢታማዦር ሹሙ ምስጋናንም አቅርበዋል። የግብጹ መሐመድ ፋሪድ በበኩላቸው ሀገራቸው ከሱዳን ጋር በሁሉም መስኮች ትብብር ለማድረግ ማቀዷን የገለጹ ሲሆን ወታደራዊና የደህንነት መስኮች የትኩረት አቅጣጫዎች መሆናቸውንም ተናግረዋል። በተለይም በወታደራዊና ደህንነት ጉዳዮች ግንኙነቷን እንደምታጠናክርም አስረድተዋል። ሀገራቱ ከዚህ ቀደም የጋራ ወታደራዊ ልምምድ ማድረጋቸው ይታወሳል። ዘገባው የሱዳን ዜና አገልግሎት ነው። ዓለም አቀፉ የኮቫክስ ጥምረት ለአብዛኞቹ የአፍሪካ ሀገራት የኮሮና ቫይረስ ክትባትን እያሰራጨ ነው ተብሏል። ለታዳጊ ሀገራት የኮሮና ቫይረስ ክትባትን ተደራሽ ለማድረግ በሚሰራው ዓለም አቀፍ ጥምረት ስር በርካታ የአፍሪካ ሀገራት የመጀመሪያውን ዙር ክትባት ማግኘት ስለመቻላቸው ነው የተገለጸው። በዚህም ኬንያ 1 ሚሊዮን ዶዝ ክትባት የተቀበለች ሶስተኛው ሀገር ስትሆን ይህም 500,000 ዜጎቿን መከተብ የሚያስችላት ነው ተብሏል። በተመሳሳይ ዲሞክራቲክ ሪፐብሊክ ኮንጎ 1.7 ሚሊዮን ዶዝ፣ አንጎላ 624,000፣ ጋምቢያ 36,000 ዶዝ በመጀመሪያ ዙር መረከባቸው ታውቋል። ዲሞክራቲክ ሪፐብሊክ ኮንጎ እስከ ግንቦት መጨረሻ ድረስ 6.9 ሚሊዮን ዶዝ ክትባት እንደምትረከብም ነው የተገለጸው። ሀገራቱ እየተረከቡ ያሉት ክትባት አስትራዜኒካም ነው ተብሏል። ፍትሐዊ የክትባቱ ክፍፍል እንዲኖር የሚሰራው ኮቫክስ ከዓመት ባነሰ ጊዜ ውስጥ ለ192 ሀገራት ከ2 ቢሊዮን በላይ የኮሮና ቫይረስ ክትባት ለማሰራጨት እቅድ እንዳለው ቢቢሲ ጽፏል።
ፕራይም ዜናችን ይህንን ይመስል ነበር። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ጊዜ።